እሺ እንኳን ደስ አላችሁ እንኳን አደረሳችሁ ለማለት ወዳለው ስሜ ኤልሻዳይ ይባላል። ወደ ጎልደን ሴልስ ኢንስቲትዩሽን ስመጣ እግዚአብሔር ረድቶኝ ሁሌም የሆነ ሙቭ ሳረግ ሁሌም ጸልያለሁ እኔ ቢኮዝ ጊዜን ዴዲኬት ማድረግበት ነገር ዌስት እንዲሆንም አልፈልግም ፍሩትፉል ነው እንዲሆን የምፈልገውና ፕሬ ካረኩ በኋላ ኦፖርቹኒቲ ፎር ኦል ላይ ነበር ፖስት የተደረገውና እዛ ላይ አይቼ ሐሙስ ነበር ያየሁት እዚህ ይለኛል። ከዛ አርብ ዕለት 12 ሰዓት ላይ የፍሪ ትሬኒንግ እንደሚሰጥ አየሁኝ። ከዛ ሄጄ ወሰድኩኝ ትሬኒንጉንና ትክክለኛ ቦታ እንደሆነ ወስኜ ወደ ቤት የገባው። ከዛ መማር ጀመርን ማለት ነው። ይሄን ይመስላል። በፕሮፌሽን ኢንጂነሪንግ ነው ያጠናሁት። ኮንስትራክሽን ቴክኖሎጂ ማኔጅመንት አመት ከ7 ወር ሰርቼበታለሁ። እንደውም የመጨረሻው ታይም በጣም ታፍ ነበር 7 ወር። ሴልስ ላይ ማይሸጥ ነገር የለም። ሴልስ ፕሮፌሽን የማይጠይቅ ስራ ነው። ምን ለማለት ፈልጌ ነው? እኔ ኮንስትራክሽን ኢንጂነሪንግ ነው ያጠናሁት። ሜዲካል ውስጥ ገባው፣ ስምጥ ብዬ ገባው። በቃ ከኮሮና ጋር የተያያዘ ነገር ውስጥ ገባው በጣም በሰፊውና በማስክ ሜዲካል ኢኩዊፕመንት እየተባለ ኪድኒ ምናምን ደም ማቅጠኛ ምናምን ብቻ በጣም ዲፕ እንዲሁም ወደ ብረት ወደ ምናምን ስራው ተካሂዷል አላችሁም። ከማገኛቸው 1000 የስራ ፕሮሚሶች 10 ቢሳኩ ነው። በጣም ታፍ እልህ አስጨራሽ ሁኔታ ውስጥ ገባው ማለት ነውና ይሄ መሆኑን ባቅ ሜቢ ላፈገፍቅ እችላለሁ ቢኮዝ አብረውኝ የጀመሩ ብዙዎች አልቀጠሉም። በጣም ተስፋ አስቆራጭ እንትን ነው። ግን በሴልስ ኢንዱስትሪ ላይ ውጤት ማምጣት የሚቻለው ፐርሲስተንት ኢፈርት እና ጽኑ ፍላጎት ካለ ብቻ ነው። እና ጽኑ ፍላጎት ነው ወደ ሰክሰስ የሚመራው። እና ጸናው መሰለኝ 1 ሰዓት ማታ ወጣለሁ፣ 2 ሰዓት ምናምን ገባለሁ። ከርፊው ታይም ስላለኝ ከዛ ማርፈድ አይቻልም እኛ ቤት። እርሊ ገባለሁ እስከ 5 ሰዓት ለነገ ፕላን ሲደረግ ያድራል ኤቭሪቲንግ። እና ማውራት ደከመኝ። አንዳንዴ ጭንቅላቴ ሸዳውን፣ አንዳንዴ ማልበላበት ጊዜ ያለና ነው የሆነ ጊዜ እንደ ኤክስፒሪየንስ። የሆነ ጊዜ ጠዋት ወጣሁኝ፣ ምሳ አልበላሁም፣ ቁርስ አልበላሁም፣ ደከመኝ፣ ራበኝ፣ ጠማኝ። ቤድ ኦፍ ሮዝ አይደለም ሴልስና ከዛ የሆነ ቦታ ደግሞ ተጠራው። 12 ሰዓት ነው፣ ስራ ነው። እንዲህ ፈልገናል እናውራ ተብሎ ስልኬን ሰንባዲ ሰጥቷቸው ለመሄድ ፈልጌ እንዲሳይ ዝናብ ነው፣ ዝናብ ይዘንባል፣ ሻንጥላ ይዣለሁና ሳይ ራይዶች አሉ ተሰብስበውና አንድ ሰው ለምለም ነው ሸዋ ዳቦ ወዛ ደንበልጋ ካለው ቦታ ላይ ዳቦ ይዞ ሲወጣ አየሁና ላዳ ነው። እኔ ቹዝ ማድረገው ሞር ኮምፈርት ያለውን መኪና ነው። ያው አውጥተን ስለምንሄድ ሞር የተመቸን መርጣለን እንደሰው። ከዛ አየሁትና ዳቦ ይዞ ሲገባ አየሁት ወደ መኪናውና የሮጥኩ ሂጂ ራይድ እዚህ ቦታ እንሂድ አልኩትና አው ግቢ ካለኝ በኋላ ገብቼ ዳቦ ልብላ እና ቢ ካለኝ በኋላ ይቅርታ ቁርሱ ምሳም ስላልበላው ነው አልኩትና እንዴ እንደዚህ ራስሽን አትጉጂ ምናምን አለኝ። ብቻ ዳቦም በደረቁ በላ እና ምን ልላችሁ ነው፣ በጣም ታፍ ኮንዲሽን ውስጥ ትገባላችሁ፣ በጣም ታፍ። እና በስተመጨረሻ ግን አንድ ነገር ተረዳሁ፣ በጣም ሂውጅ ነገር ማለት ነው። እና ይሄን ሼር ሳላረግ ማለፍ አልፈልግም። እና ሴልስ ዲሲፕሊን እንደሆነ ተረዳሁ። ሴልስ በጣም ዲሲፕሊን ነው ጋይስ፣ ልነግራችሁ አልችልም። እንዴ በምን አቅጣጫ ብትሉ በሁሉም ዘርፍ። አንደኛ የምታገኙትን ኮንታክት የምታገኛቸው ሰዎች ሪሌሽንሺፕ አቢዩዝ ካለማድረግ ይጀምራል። ገንዘብ አይደለም ሪሌሽንሺፕ ነው የሚያስቀጥለው ሴልስ ላይ ማለት ነው። አንድ ሲቀጥል ደግሞ ሴል ደ ቤኔፊት። ሁሌ ቢኒ በጣም ረገጥ አድርጎ የሚነግረን ነገር አለና እውነት ነው። ሴል ደ ቤኔፊት። መጀመሪያ ሁሌም ሰርቪስ ላይ ማተኮር እንዳለብን፣ ቤኔፊቱን ቀድመን መሸጥ እንዳለብን ማለት ሳንቲም ሳንፈልግ ሰርቪስ መስጠት ላይ እናተኩር። መጀመሪያ ሰው ይጠቀም። ሲቀጥል ዲሲፕሊን ወዳልኳችሁ ስመጣ ለህዝብ የማይጠቅም ነገር ሌጋል እንኳን ሆኖ ቢመጣ ጋይስ አታድርጉት። ቢኮዝ ሰፕላየራችን እግዚአብሔር ነው። ኦኬ ቢኒ እጅግ በጣም ማከብረው አስተማሪ ነው። በላይፍ ካጋጠሙኝ አስተማሪዎች በጣም ቢግ ሪስፔክት ያለኝ መምህር ነው። እንደውም ከዚህ በፊት ለሴልስ የሚማሩ ተማሪዎችን አምጡ ሲባል
ወተን አንድ ሁለት ምናምን ለማምጣት ሞክረናል፣ አምጥተናልም። ግን እኔ ያመጣኋቸው ስለ ሴልስ ነገር ሳይሆን ቢኒያምን ሰብኬ ነው እና ምን አልኳቸው አልነገርኩትም። ዛሬ ግን ነግሯለሁ። ምን አልኳቸው ልክ እንደ እንትን ሆነ፣ እንደ ብራንድ ሆነ። ቢኒያም ጋር መማር በቃ እንደ ብራክ ይደረጋልና የሚያውቁት ያውቁታል፣ ካላወቁም እናሳውቃለንና ቢኒያም እንዲና እንዲ አስተማሪ ያለ እንዲና እንዲ ትምህርት ይሰጣል ምናምን። አዎ እና ይሄ ትምህርት ደግሞ በመንግስት ተቋም ተወስኖ ነው የመጣው። ይሄን ውሰዱ ይሄን አትውሰዱ ተብሎ ነው የሚመጣውና እዛም ብትማሩ የተቀጠረ አስተማሪ ዝም ብሎ ትምህርቱን ከሚሰጣችሁ እዚህ መታችሁ ፍሮም ላይፍ ኤክስፒሪየንስ እየቆረሰ ከሚያስተምራችሁ ሰው ብትወስዱ ሲባል አዎ የስ ተብሎ ነው የመጡት ማለት ነው። እና ይሄን ይመስላል። እጅግ በጣም አድርጌ አመሰግናለሁ። ዶን አቢዩዝ ሴልስን አቢዩዝ እንዳታደርጉ፣ የሴልስን ፕሮቶኮል ጠብቃችሁ ተንቀሳቀሱ።